ሰላም ሰላም ወድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ሁሉ ሰላም ሁሉ መልካም እኔ አለሁላችሁ እግዚአብሔር ይመስገን ይሁን። ዛሬ እንግዲህ ይዤላችሁ የመጣሁት ፓዮነርን እንዴት በኢትዮጵያ እንዴት መከፈት እንደሚቻል ሁሉ ስቴፑን አሳያችኋለሁ ማለት ነው። ለመጀመሪያ ጊዜ ወደ ቻናሌ መጣችሁ የቻናሉ ስም ባሳብ ቲቪ ይባላል። የኔ ስም ደግሞ ባስሌል ይባላል። በቻናሌ ላይ የተለያዩ የኦንላይን ኮርሶችን እንዲሁም ደግሞ የዩቲዩብ ኮርሶችን አስተምራለሁ ማለት ነው። በኦንላይን ብር የሚሰሩባቸው እንዲሁም ደግሞ ዩቲዩብ ሰዓታችሁን ሰብስክራይበሮቻችሁን እንዲሁም ቪዩዎቻችሁን የምታበዙባቸው የተለያዩ ቪዲዮ ሰርቻለሁ ገብታችሁ ማየት ትችላላችሁ። ፕሌሊስት ሚሊዮን በመንካት ኦር ደግሞ አንዱን ቪዲዮ ነክታችሁ ከዛም በኋላ በሞባይል የምትጠቀሙ ቀስቷን በመንካት በኮምፒውተር የምትጠቀሙ ደግሞ ሾው ሞር ሚሊዮን አንዴ ትነካላችሁ ማለት ነው። የኦንላይን ስራዎች መማር ለምፈልጉ እንዲሁም ደግሞ ፎቶሾፕ የተለያዩ ትምህርቶች አሉ የተመቻቹ ነክታችሁ ገብታችሁ ማየት ትችላላችሁ ማለት ነው። እሺ ወደ ዛሬው ስንሄድ ፓዮነርን እንዴት በኢትዮጵያ አድርገን ቬሪፋይድ የሆነ በኢትዮጵያ የሚሰራ ፓዮነር አካውንት እንዴት መክፈት እንችላለን የሚለውን አሁን እናያለን ማለት ነው። ያው እንግዲህ ለመጀመሪያ ጊዜ አዲስ ሆናችሁ ያው ሬጅስተር ነው የምናደርገው። አካውንት ለመክፈት ሬጅስተር የሚለውን አንዴ እናካለን ማለት ነው። ከዛን እዚህ ጋር እንግዲህ ያው ፓዮነር ብዙ ጊዜ አፕዴት ያደርጋቸዋል ዌብሳይቱ ማለት ነው። ስለሆነ በዚህ አይ ቲንክ 2021 አልገባንም ግን አፕዴት አድርጎታል ማለት ነው። ሳይን አፕ ኦፕሽኑ ማለት ነው። ከዚህ ጋር አይ አም የሚለው ላይ አንዴ እናካዋለን። ከዛ እዚህ ጋር ኢንዲቪጁዋል የሚለውን አንድ እናቀዋለን ማለት ነው። ከዛ እዚህ ጋር ደግሞ አይ አም ሎኪንግ ቱ የሚለውን እዚህ ጋር ጌት ፔድ ባይ ኢንተርናሽናል ክላይንት ኦፍ ማርኬት ፕሌስ የሚለውን እሱን አንድ እናቀዋለን። ከዛም በኋላ እዚች ጋር ፍሪላንሰር ኤጀንት ኦር ሰርቪስ ፕሮቫይደር በሚለው ሬጅስተር የሚለውን አንድ እናቀዋለን ማለት ነው። ከዛም በኋላ አሁን ቀጥታ ወደ ሳይን አፕ ኦፕሽን ውስጥ ያመጣልናል ማለት ነው። እሺ ተመልካቾች እንግዲህ እንደምታዩት እዚህ ጋር ኢንዲቪጁዋል እና ካምፓኒ ይላል። ያው ኢንዲቪጁዋል የታረጉትና እዚህ ጋር ትክክለኛ ስማችሁን ታስገባላችሁ ማለት ነው። እኔ አሁን እንደ ኤግዛምፕል ስለሆነ ማስገባው በቻናሌ ስም የምከፍተው ዋትስአፕ ቲዩብ ያስገባሁት ማለት ነው። ኢሜይልንም እዚህ ጋር አስገባለታለሁ። ያው ኢሜይልን ከዚህ ጋር ወስዳለሁ ማለት ነው። ያው ኢሜይላችሁን ታስገባላችሁ። ደግማችሁ አሁንም ኢሜይላችሁን አስገቡ ይላል። ማስገባት ነው። ከዛ የተወለዳችሁበትን ዓመተ ምሕረት ዴትስ በርዝ ዴትስ ጋር ታስገባላችሁ። ያው እንግዲህ እድሜያችሁ ከ18 ዓመት በላይ መሆን አለበት ማለት ነው። ይህን ነገር ለመጠቀም ስለሆነ እናንተ እድሜያችሁን ታደርጋላችሁ ማለት ነው። አሁን ለምሳሌ እኔ ወዴት ላድርገው? 76 አደረኩት። ዝም ብዬ ኤግዛምፕል ነው። ቀኑንም እዚህ ላይ ያደረኩት ማለት ነው። ከዛ ኔክስት ለዋለሁ። ኦኬ እዚህ ጋር ካፕቻውን አስገባ ይለኛል። እዚህ ጋር የተጻፉትን እዚህ ጋር በቃ ተጠንቀቃችሁ መሙላት አለባችሁ ማለት ነው። አዲስ አይደለም ለእናንተ ግን ካፕቻዎች ማታውቁ ሰዎች ካላችሁ ይሄ ካፕቻውን እዚህ ጋር የተጻፈውን እዚህ ጋር ደግማችሁ ማስገባት አለባችሁ ማለት ነው። ኦኬ መጀመሪያ ላይ ደብል ከዛ ኔክስት። ኦኬ እዚህ ጋር ሀገራችሁን ነው የሚለው ትክክለኛ ኢትዮጵያ ስለሆናችሁ ያላችሁት ኦር ያላችሁበት ሀገር አሜሪካ የምትሆኑ ትችላላችሁ። የተለያየ ያላችሁበትን ቦታ እዚህ ጋር ትመርጣላችሁ ማለት ነው። ሊስት ምልክቷን በመንካት ከዛም እዚህ ጋር ትመርጣላችሁ። እኔ ኢትዮጵያ ስለሆንኩ ኢትዮጵያ አደርገዋለሁ ማለት ነው። እዚህ ጋር ደግሞ አድሬስ ላይን ዋን የሚለውን እዚህ ጋር ደግሞ የምታስገቡት ምንድን ነው ሀገራችሁ ያላችሁበት ሀገር የት ነው። ለምሳሌ እኔ ያለሁት አዲስ አበባ ነው ያለሁት። ካፒታሉን አንዴ ናጥፋ። አዲስ አበባ አዲስ አበባ አልኩት። ይሄ ኦፕሽናል ነው፣ ችግር የለውም። ባትሞሉትም ብትሞሉትም ችግር የለውም። እዚህ ጋር ደግሞ ምን ታደርጋችሁ ሲቲ ትላላችሁ። የኢትዮጵያ አዲስ አበባ ነው። አዲስ አበባ ከዛ እዚህ ጋር ፖስታል ኮድ ይላል። የአዲስ አበባ ፖስታል ኮድ 1000 ነው። የሌሎችን ሀገር ያላችሁበትን ሀገር ማውጣት ለማትችሉ ሰዎች ቴሌግራም ላይ ያስቀምጥላችኋለሁ። የሁሉንም ኢትዮጵያ ላይ ያሉትን የፖስታል ኮዶችን ዝርዝር በቴሌግራም ላይ ያስቀምጥላችኋለሁ። የቴሌግራሜን ለማግኘት ከፈለጋችሁ ያው ቻናል ላይ ትሄዱና እዚች ቻናል አርት ላይ ትሄዱና እዚች ጋ የቴሌግራም ምልክት አለች፣ እሷን ትነካላችሁ። ወይም ደግሞ ይህን ቪዲዮ ከምታዩት ስር መጨረሻ ላይ የቴሌግራሜን ሊንክ አስቀምጬላችኋለሁ። እዛ ላይ ገብታችሁ ማግኘት ትችላላችሁ ማለት ነው። እሺ እንግዲህ ያው የአዲስ አበባ 1000 ከሆነም እንግዲህ አሁን ደግሞ የስልክ ቁጥር አስገባለሁ ማለት ነው። ስልክ ቁጥር
የራሴ ነው ማስገባው እናንተም የራሳችሁ ማስገባት ነው ኦኬ ከዛም በኋላ ይሄን ካስገባን በኋላ ሴንድ ኮድ እንለዋለን እዚህ ጋር ከዛም ቬሪፊኬሽን ኮድ በምናችን ይመጣልና ማለት በስልካችን ይመጣል ያ ስልካችን ላይ ያለውን ኮድ እዚህ ጋር እናስገባና ኔክስት እንለዋለን ማለት ነው 65 0948 አስገብቻለሁ ኔክስት ብየዋለሁ ማለት ነው አሁን ደግሞ ዴታ መጣይ ፓስወርድ ፍጠርለታለኝ እዚህ ጋር እናንተ ፓስወርድ መፍጠር አለባችሁ ማለት ነው የሆነ የተለያየ ቃላቶችን በመጠቀም ለምሳሌ እነዚህ ለምሳሌ የመንሰላል ምልክቶች የአት ምልክት የሃሽታግ እና የአት ምልክቶች በቃ አኝ ምልክቶቹን የዶላር ምልክቶች ምናን በመጠቀም ፓስወርድ ጠንካራ ፓስወርድ ትፈጥራላችሁ ማለት ነው የቀላቀላችሁ ከቁጥር ጋር ማለት ነው እሺ እዚህ ጋር ደግሞ ሴኩሪቲ ኩዌሽን ይላል ሴኩሪቲ ኩዌሽን የራሳችሁን አሁን ለምሳሌ what is your first birthday ይላል እኔ አሁን ለምሳሌ ዝም ብዬ ኤግዛምፕል ሰጥዋለሁ ማለት ነው ማን ልበለው አልኩት ያው ኢትዮጵያ ሀገራችሁ ኢትዮጵያ ነው ፓስፖርት እዚህ ጋር ደግሞ ማስገባት ያለባችሁ ምንድነው ID type ይላል እዚህ ID type ላይ ሊስቷን በመንካት ለምሳሌ መታወቂያ የመንጃ ፍቃድ ላይሰንስ ድራይቪንግ ላይሰንስ ሊኖራችሁ ይችላል ፓስፖርት ወይም ደግሞ መታወቂያ አለ አይደለ የቀበሌ መታወቂያ እሱ ካላችሁ እሱ ትመርጣላችሁ ማለት ነው እኔ ዝም ብዬ ናሽናል ID ልዋለሁ እዚህ ጋር ማስገባው ቁጥር ዝም ብዬ ለኤግዛምፕል ነው ማለት ነው ዝም ብዬ እንደዚህ ያረኩት ወይም ደግሞ C/ እንደዚህ አርጌ አለፍኩት ኦኬ ቻለ ኦኬ አለፍኩት ማለት ትክክለኛ የኔ እንትኔ አይደለ የቀበሌ ID ቁጥር ሳይሆን እኔ ዝም ብለ ኤግዛምፕል ነው እናንተ ቀበሌ መታወቂያችሁ ላይ ያለውን ID ነው የምታስገቡት ማለት ነው እሺ እንግዲህ ደግሞ እዚህ ጋር ሆነም ካፕቻ አለ ይሄንን ካፕቻ እዚህ ጋር ደግሞ ጻፍ ይያለኝ ነው በካፒታል ይሆነ በካፒታል ZB HY AB ይዋለው ከዛም በኋላ ኔክስት እንለዋለን ማለት ነው ከዛን የፓዮኒር አካውንት ይከፈታል ማለት ነው ከዛን እዚህ ጋር ባንክ ካውንትሪ ላይ ያው ኢትዮጵያ ላይ እናረጋዋለን ካረንሱ በእንደነው በዩኤስዲ እናረጋዋለን እሺ ተመልካቾች ከዛም በኋላ እዚህ ጋር ምን እናስገባለን ማለት ነው ክሊክ ሄር ሚለው ላይ የባንኩን ስም እናስገባለን ማለት ነው የባንኩ ስም ማን ነው ኮሜርሻል ነው የምጠቀመው ኮሜርሻል ባንክ ኦፍ ኢትዮጵያ እንለዋለን ማለት ነው ኮሜርሻል ባንክ ኦፍ ኢትዮጵያ ካልነው በኋላ እዚህ ጋር ደግሞ የባንኩን ስም አስገቡ ይላል እንግዲህ ያኔ ዝም ብዬ ነው የምጽፈው ለምሳሌ አበበ የሚደቅስ አልኩት ኤግዛምፕል ነው በባይዘው አበበ የሚደቅስ አልኩት ማለት ነው ኦኬ አካውንት ነምበር ይላል ማለት ነው አካውንት ነምበር 14 ነው መሰለኝ 1 2 3 4 5 6 7 8 ይሄን ዝም ብዬ አስገባሁት ኤግዛምፕል ነው ኤግዛምፕል ለማሳየት ያክል ነው እናንተ ባንካችሁ ታስገባላችሁ ማለት ነው እዚህ ጋር ደግሞ ስዊፍት ኮድ አስገብላል ስዊፍት ኮድ ደግሞ ከየት እናገኛለን ይሄንን ዌብሳይት እንት ላይ አስቀምጥላችኋለሁ ቴሌግራም ላይ ገብታችሁ ከቴሌግራም ላይ ማግኘት ትችላላችሁ ማለት ነው እንግዲህ ወደ ታይ ዝቅ ስንል እዚህ ጋር ስዊፍት ኮዶችን ያስቀምጥልናል የኮሜርሻል ባንክ ኦፍ ኢትዮጵያ አዲስ አበባ ውስጥ ያለው ዋናው ብራንቹ እዛ ስለሆነ ሲቢቲ ዳታ እዚህ ጋር አለ ይሄንን ኮፒ እናረጋለን ከዛም በኋላ ወደዚህ እንሄድና ስዊፍት ኮዱን እዚህ ጋር ፔስት እናረጋለን ማለት ነው በስተመጨረሻ ሁለት አግሪ ይላል ይሄንንም አግሪ ይሄንንም አግሪ እንስማማለን ከዛ ሰብሚት እንለዋለን ማለት ነው ምን ያረጋልናል ማለት ነው አካውንት ይከፈታል ከዛን ከአንድ ቀን ወይ ከሁለት ቀን በኋላ ቬሪፋይድ ያረጋልናል ማለት ነው ሪቪው ይደረጋል ልክ ዩቲዩብ እንዴት ነው ከፍተን ሪቪው ተደርጎ ነው አይደለ ብር መስራት የሚችለው በዩቲዩብ ላይ ልክ እንደዛ ሁሉ ይሄኛው ሪቪው ይደረጋል ማለት ነው ያው ሪቪው ኢን ፕሮሰስ ይያለ ነው ማለት ነው ሪቪው ተደርጎ ፔመንት መጀመር እንችላለን ማለት ነው እስቲ ደግሞ ወደ ጂሜላችን እንሄዳለን ማለት ነው ጂሜላችን ላይ እንሄድና እስቲ ሪፍሬሽ ላርገና
ያው under review ላይ ነው እያሉኝ ነው ማለት ነው your application to pioneer is under review ያለ ነው ሪቪው ያደረጉት ነው ማለት ነው ከዛም በኋላ አካውንቲን verify ሲሆን ብር መቀበልም መላክም ይችላል ማለት ነው please verify your email address ሚል አለ መጀመሪያ ላይ ያለው እሱን ተነቁትና verify my email ትሉታላችሁ ከዛም በኋላ ቻናላችሁም እስከዛ verify እስከሚሆን ድረስ እናንተ የኦንላይን ስራዎችን መስራት ትችላላችሁ ከዛም በቃ ከአንድ ቀን የኮለቀም በኋላ ወዲያው verify ያደረጉታል ማለት ነው በዛም ምክንያት እናንተ ብራችሁን ወደዚህ ታስገባላችሁ ወደ ፒዮነር ከፒዮነር ደግሞ ወደ ባንካችሁ ቀጥታ withdraw ማድረግ ትችላላችሁ ማለት ነው እንግዲህ ያለፉ ቪዲዮዎች ሰርቻለሁ በፒዮነር አንዲ ብር መስራት ለፒዮነር የሚመጥር ማለት ነው ብር ሰርተ ወደ ፒዮነር የሚዞርባችሁን ዌብሳይቶችን በብር ሜክ መታረጉባችሁን ሰርቻለሁ ገብታችሁ ማየት ትችላላችሁ ማለት ነው አንዲ ሪፍሬሽ ላርገው ያሽ እንግዲህ ተመልካቾች እንደምታዩት you successfully verified your email ያለ ነው ማለት ነው verified ሆኗል ማለት ነው so አሁን ቀጥታ ሎጊን ማድረግ ይችላል ማለት ነው by the way እዚህ ጋር አንድ ነገር ልነግራችሁ ፈልጋለሁ sign in ካላችሁ በኋላ መታወቂያችሁን እንዲሁም ደግሞ የቀደም እንዳልኳችሁ ልክ pioneer account ልክ ስትከፍቱ መታወቂያ አይዲያችሁን እንዳስገባችሁት እዚህኛው ላይ ደግሞ እንታረጋላችሁ ማለት ነው መታወቂያችሁን ፎቶአችሁን እናም መታወቂያችሁን ማለት ነው ቀጥታ አታች ማድረግ አለባችሁ ፓይነር ላይ ማለት ነው ቬሪፋይድ የሆነ አካውንት እንዲሆን ማለት ነው እሱ ደግሞ እንዴት እናረጋለን የሚለውን አብረን ምን አይሆናል ማለት ነው ቀጥታ አሁንም ፓይነር ላይ እንሄዳለን pioneer.com ከዛ እዚህ ጋር ሳይን ኢን ምትልታለች ቀጥታ አሁን አካውንት ስለከፈተን ሳይን ኢን ማድረግ እንችላለን ማለት ነው ሳይን ኢን ከዛ እዚህ ጋር ኢሜይላችንን እናስገባለን ኢሜይል ከዚህ እንወስዳለን ማለት ነው ኢሜይላችን ከዚህ ከዛ ፓስወርዳችሁን ይከፈታችሁበትን ከዛ ሳይን ኢን ትሉታላችሁ ማለት ነው ኦኬ ተርን ኦን እያለ ነው እኔ ኖት ነው አለዋለሁ እናንተ ተርን ኦን አድርጉትና ከዛም በኋላ ሌላ ሰው በአካውንታችሁ እንዳይገባ ነው ቬሪፊኬሽን ኮድ ላክ የሚለው እኔ ኖት ነው ብያለሁ እናንተ ተርን ኦን አድርጉት ለራሳችሁ ጥንቃቄ ያክል ማለት ነው ከዛ እዚህ ጋር ሴኩሪቲ ኩዌሽን የሚለው ላይ እዚህ ጋር ሴሌክት ኩዌሽን ታረጋላችሁ ማለት ነው ከዛ እዚህ ጋር ምን ትሉታላችሁ የፈለጋችሁት ነገር ትመርጡለታላችሁ ማለት ነው አሁን ለምሳሌ what is the first name of your grandmother your mother's mother የአያታችሁን ስም አስገቡ ይላል አኔ ማረጥኩኝ ይሄንን ጥያቄ ዝም ብዬ ማማልኩት ከዛ ሁለተኛውንም ጠየቀኝ ሁለተኛው ላይም የተለየ ስም አስገባለታለሁ ማለት ነው ያስተማሪያችሁም ስም አስገቡ ነው መሰለኝ የሚለው ዝም ብዬ ከበደ ለዋለሁ ከበደ ከዛን ሰብሚት እናንተ በባይ ዘ ዌይ ይሄንን የምታስገቡት ነገር ወይ ስክሪንሾት አርጋችሁ መያዝ አለባችሁ ሌላ ጊዜ ወደ አካውንት ስትገቡ እነዚህ ጥያቄዎች አስገቡ ይላል ምክንያቱም ሌላ ሰው ወደ አካውንታችሁ ሊገባ ሲል እነዚህን ጥያቄዎች ስለሚጠይቅ ማለት ነው እናንተ ስክሪንሾት አድርጋችሁ መያዝ አለባችሁ ማለት ነው እሺ አሁን ወደ አካውንቱ እየገባው ነው ማለት ነው ያው ፓስአፕቲቭ እንደምታይ ቀደም እንደከፈትኩት የቻናሉ ስም አሁን ቀጥታ ወደ አካውንት ይከፍትልኛል ከዛ እንዴት ቬሪፋይድ ደሞ ማድረግ እንደምችል አታች እንዴት ማድረግ እንደምችል ሁሉ አሳያችኋለሁ ማለት ነው ያው እዚህ ጋር እንደምታዩት ምንም ባላንስ የለም ማለት ነው የሰራሁት ነገር የለም ነገር ግን አንድ የሆነ ትራንዛክሽን ሲላክ እዚህ ጋር ዲቴል ያስቀምጥላችኋል ለምሳሌ ጄቪዙ ያለፈው ቲዩቶሪያል ላይ ጄቪዙ ሊንክ ሲሆን ከዚህ ጋር ጄቪዙ ብሎ አስቀምጦልኝ ነበር ማለት ነው ልክ እንደዛ ሁሉ የሆነ ነገር ብር ስታገኙ እዚህ ጋር ይመጣላችኋል ማለት ነው ከዛ ምን ታረጉታላችሁ እዚህ ጋር ዩ ሃቭ ኢንፎርሜሽን ቱ ሰርቪስ ቬሪፊኬሽን ሴንተር የሚለውን እዚህ ጋር ሰብሚት ነው የሚለውን ሰብሚት ነው ትነኩታላችሁ ማለት ነው ከዛ እዚህ ጋር ቬሪፋይ ባንክ አካውንት የሚላለን ቬሪፋይ ባንክ አካውንትን እነካለን ማለት ነው ቀደም ይሄንን ስላስገባን ኮሜርሻል ባንክ ኦፍ ኢትዮጵያ ይሄንን አስገብተናል ማለት ነው እዚህ ጋር ደግሞ አካውንት ቬሪፊኬሽን የሚለውንም አንዴ እነካለን ከዛን እዚህ ጋር ገቨርንመንት ኢሹ ፎቶ አይዲ ላይ ይሄ ምንድነው የመታወቂያችሁን ፎቶ ታስገባላችሁ ማለት ነው ያነሳችሁትን ፎቶአችሁን ስክሪንሾት ታደርጉለታላችሁ ከዛም በኋላ እዚህ ጋር ያማርጣችኋል ማለት ነው የፓስፖርት አለ የቀበሌ እንዲሁም ደግሞ የድራይቨርስ ላይሰንስ የመንጃ ፈቃዳችሁን ታረጋላችሁ ከዛን እዚህ ጋር ከፈለጋችሁ ኮምፒውተራችሁ ላይ ትሄዱና
ኮምፒውተራችሁ ላይ በመሄድ ፎቶአችሁን ታመጡና ኤዲት አረጋላችሁ ማለት ነው ወደዚህ ድራግ አረጋላችሁ ወይም ደግሞ ቺ ፕላስ የምትሏን ምልክት በመንካት ቀጥታ ወደ ኮምፒውተራችሁ ወይ ወደ ሞባይላችሁ ይወስዳችሁና ከዛ ላይ ሞሰር ትችላላችሁ ማለት ነው በጣም እንደምጠቅማችሁ ተስፋ አረጋለሁ ማለት ነው ከዛ ሰብሚት ትሉታላችሁ ይሄ ቬሪፋይድ ይሆናል ማለት ነው ከዛም በቃ ማንኛውንም ገንዘብ ስትቀበሉ ቀጥታ ወደ ባንካችሁ ትራንስፈር ማድረግ ትችላላችሁ ያው ይከብድ ነገር አይደለም መታወቂያችሁን ስክሪንሾት አድርጋችሁ ለማስገባት ነው እናንተ መሆናችሁን ለማወቅ ያክል ነው ማለት ነው እንግዲህ መታወቂያችሁን አታች ስታረጉ ማድረግ ያለባችሁ ምንድነው ይሄ የታደሰ መታወቂያ ወይም ደግሞ ላይሰንሱም እንደዛ የታደሰ መሆን አለበት ማለት ነው ምክንያቱም ስትልኩላችሁ ከፊትም ከጀርባ ማርጋችሁ ነው የምትልኩት ማለት ነው የፊት ገጽታውና የኋላ ገጽታው አርጋችሁ ስለምትልኩላችሁ ይሄንን ማስተዋል አለባችሁ ማለት ነው እንግዲህ እንደምጠቅማችሁ ተስፋ አረጋለሁ ያው ቀደም ደነገርኳችሁ ፕሌሊስት የሚለውን በመንካት የኦንላይን ስራዎች ያለፈው የሰራዋቸው አሉ ማለት ነው ገብታችሁ ማየት ትችላላችሁ ከፓዮነር ጋር ብር ሰርታችሁ ወደ ፓዮነር ልታዞሩባችሁን የሰራሁት ቪዲዮ አለ ማለት ነው እንደምጠቅማችሁ ተስፋ አረጋለሁ ማለት ነው እኔ አብራችሁ የነበርኩኝ ባስሌለኝ ቻናሉን ባሳፕቲቭ ነው በቀጣይ ቪዲዮ በሌላ የኦንላይን ኮርስ እንዲሁም ደግሞ የዩቲዩብ ቲዩቶሪያሎች እስከምንገናኝ ሰላም ሁሉ ተመኘውላችሁ ቻው